ለድሬዳዋ ከተማና አካባቢዎቿ በሙሉ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በድሬዳዋ ከተማ ከታህሳስ 15 ጀምሮ እስከ ጥር 22 ድረስ የታወጀ የጾምና የጸሎት ፕሮግራም በመኖሩ ምክንያት ልዩ ቦታው ከዚራ ምድር ባቡር በመገኘት ከእግዚአብሔር ሰው ነብይ ደረሰ ላቀው ጋር ለሚኖረው የመዝጊያ ታላቅ ኮንፈረንስ እንደተዘጋጁ እናሳውቃለን። ጌታ ከሁሉም ቀንበሮች ምሪቷን ያሳርፋል።